ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ ማቀርብላችሁ ሰላጣ ነው። ሩዝና ድፍን ምስር ሰላጣ ነው። ያሉኝን ነገሮች ይገልጻሉ። ሲምፕልና ቀላል ነው። ትወዱታላችሁ። ምን እንዳለኝ ይገልጻሉ። እዚህ ጋር የተቀቀለ ሩዝ አለ። እዚህ ጋር የሎሚ ውሃ፣ እዚህ ጋር ኮሪያንዳ ወይም የድንብላል እርጥብ ቅጠል አለ። እዚህ ጋር ደግሞ ትልልቁ ቃሪያ ፔፐር ወይም ደግሞ የፈለጋችሁትን ከለር መጠቀም ትችላላችሁ። ቀይም የፈለጋችሁትን እኔ ቢጫውን የተጠቀምኩት። እዚህ ጋር ደግሞ ኩከምበር ወይም ኪያር አለኝ። እዚህ ጋር ፍሬሽ ቲማቲም አለኝ። እዚህ ጋር ምስር አለኝ፣ ድፍን ምስር። እዚህ ጋር ሽንኩርት፣ እዚህ ጋር ኦሊቭ ኦይል አለኝ። እዚህ ጋር ኪሚን ፓውደር አለኝ፣ ጨው አለኝ። እዚህ ጋር ደግሞ ኮሪያንዳ ድራዩ ማለት የደረቀው ፓውደር አለኝ፣ የድንብላል ፓውደሩ ማለት ነው። እነዚህ ናቸው። አሁን ወደ አሰራሩ እንሄዳለን። ቀላልና ሲምፕል ሰላጣ ነው። ትወዱታላችሁ። ድፍን ምስር በሩዝ ሰላጣ በጣም አሪፍ ነው። ወደ አሰራሩ እንሄዳለን። እሺ ሰፊ ሳህን ታዘጋጃላችሁ። ከዛ ሩዛችሁን ግን መጀመሪያ መቀቀል አለባችሁ ማለት ነው። የተቀቀለ ሩዝ ነው ያዘጋጀሁት እኔ። ከዛ ሩዜን ጨምራለሁ። ከዛ ቲማቲሜን ጨምራለሁ፣ ፍሬሽ ቲማቲም። ሽንኩርት ጨምራለሁ፣ ሽንኩርት ያስፈልገናል። ከዛ ኩከምበርና ፔፐር ትልልቁ ቃሪያ እንጨምራለን። ከዛ ምስር የተቀቀለ ምስር እንጨምራለን። ምስራችሁን በደንብ አድርጋችሁ ቀቅሉት። ሰላጣ ሲሆን በጣም መብሰል አለበት። ሙትት ብሎ ሲበስል ምርጥ ሰላጣ ይመጣልናል ማለት ነው። ከዛ ምን እንጨምራለን? እርጥብ ቅጠል ኮሪያንዳ ወይም የድንብላል እርጥብ ቅጠል እንጨምራለን። እዚህ ጋር ደግሞ ምን መስላችሁ ያለኝ እዚህ ጋር ኪዩሚን አለኝ፣ ጨው አለኝ። እዚህ ጋር የኮሪያንዳ ወይም የድንብላል ደረቁ ቅመሙ ማለት ነው፣ ተፈይቶ ደርቆ ማለት ነው እሱ። ከዛ ምን እንጨምራለን? ዘይት እንጨምራለን። ሎሚ አቺቶ የፈለጋችሁትን መጨመር ትችላላችሁ። ቆምጣጤ መጠቀም ትችላላችሁ። ከፈለጋችሁ ነጭ ሽንኩርት፣ ቃሪያ መጠቀም ትችላላችሁ። ይሄንን በደንብ አድርጌ ሚክስ አደርጋለሁ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሩዝ በድፍን ምስር ሰላጣ ይሄን ይመስል ነበር። በጣም ምርጥ ሰላጣ ነው። አሪፍ ሰላጣ ነው። እኔ ሁሉ ጊዜ የምመገበው ነው። ለዚህ ነው የሰራውላችሁ። ሲምፕልና ቀላል ብላችሁ ሁሉ ጊዜ ኮሜንት ወይም ደግሞ ኢሜል ስለምታረጉልኝ ነው የምሰራላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ በድጋሚ ሁሉ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ለዛሬ የነበረ ሲምፕልና ቀላል ነው። ሞክሩት፣ ስሩና ተመገቡ። ቻው።